ሰላም እንደምናላችሁ የአብሲኒያ ሚዲያ ቤተሰቦቻችን በእለቱ የተከናወኑ አበይት መረጃዎቻችንን ይዘንላችሁ መጥተናል። ወደ ቀዳሚው አልፋለሁ። ዶክተር ደብረጽዮን ለተፈጠረው ቀውስ ፖለቲካዊ መፍትሄ እንዲፈለግ በድጋሚ ጥሪ አቅርበዋል። ዶክተር ደብረጽዮን ትናንት ማታ በክልሉ ቴሌቪዥን ላይ ቀርበው መግለጫ በሰጡበት ወቅት እንዳመለከቱት ጦርነቱ መቀጠሉን ጠቅሰው ለችግሩ ፖለቲካዊ መፍትሄ ሊገኝለት እንደሚገባ ተናግረዋል። ዶክተር ደብረጽዮን አክለውም እየተካሄደ ባለው ወታደራዊ ዘመቻ በተደጋጋሚ በመቀለ በአዲግራትና በአላማጣ የአየር ድብደባ እንደተፈጸመባቸው ገልጸው የተከዜ ሃይድሮኤሌክትሪክ ማመንጫ ራቡለት በአየር ድብደባ ተፈጽሞበታል፣ የትግራይ ከተሞችም ጨለማ ውስጥ እንዲቆዩ ተደርጓል ሲሉ ክሳቸውን አቅርበዋል። በአየር ድብደባው በሰላማዊ ሰዎች ላይ ጉዳት ማድረሱን አክለው ያገለጹ ሲሆን ስለደረሰው ጉዳት ዝርዝር ማብራሪያም አልሰጡም። ጨምረውም የጦርነት ቀጠናዎቹ በከባድ መሳሪያዎች ጭምር ድብደባ እየተካሄደ መሆኑን አስታውቀዋል። በተጨማሪም አሁንም በተለያዩ አቅጣጫዎች የጦርነት ዝግጅቶች አሉ፣ ውጊያው ገና ነው፣ ገና ጅምር ነው ሲሉ ተደምጠዋል። በክልሉ የጸጥታ ኃይሎች የተማረኩ የኤርትራ ወታደሮች መኖራቸውንም ገልጸዋል። የኤርትራ ወታደሮች ከፌደራል የጸጥታ ኃይል ጋር ግንባር ፈጥረው እየወጉን ነው ሲሉ ገልጸዋል። ከዚህ በፊትም ዶክተር ደብረጽዮን ተመሳሳይ ክስ አቅርበው የኤርትራ መንግስት ተሳትፎ እንደሌለው ማስታወቁ ይታወሳል። ዶክተር ደብረጽዮን በክልሉ ውስጥ እየተካሄደ ባለው ጦርነት ድል ያገኙ መሆኑን ጠቅሰዋል። በዚህም እስካሁን ድረስ ከ10000 በላይ ወታደሮች ማርከናል ያሉ ሲሆን ከነዚህ ውስጥ ደግሞ የኤርትራ ወታደሮች እንደሚገኙበትም ተናግረዋል። ነገር ግን ርዕሰ መስተዳደሩ ተማረኩ ያሏቸውን ከፍተኛ ቁጥር ያላቸውን ወታደሮች በተመለከተ ያቀረቡት ማስረጃ የሌለ ሲሆን ከገለልተኛ ወገንም ለማረጋገጥ አልተቻለም። ከጊዜ ወደ ጊዜ እየሻከረ የመጣው የፌደራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ ላይ ደርሶ ጥቅምት 24 ቀን 2013 ዓ.ም ምሽት ላይ ጠቅላይ ሚኒስትር አብይ አህመድ ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን ገልጸው ወታደራዊ እርምጃ እንዲወሰድ ማዘዛቸው ይታወሳል። ጠቅላይ ሚኒስትሩ በአገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ አገሩን የማዳን ተልእኮን እንዲወጣ ትዕዛዝ ተሰጥቷል ካሉ በኋላ በተለያዩ ግንባሮች ህግ ማስከበር ያሉት ዘመቻ እየተካሄደም ይገኛል። በማይካድራ ስለተፈጸመው ግድያ ማስረጃዎች አሉ ሲል አምነስቲ ኢንተርናሽናል ገልጿል። አምነስቲ ኢንተርናሽናል በትግራይ ክልል ውስጥ ሰኞ ምሽት በርካታ ሰዎች የተገደሉበት ጥቃት መፈጸሙን የሚያመላክቱ ማስረጃዎችን እንዳገኘ ገልጿል። የሰብአዊ መብቶች ተቆርቋሪው ድርጅት እንዳለው በሰሜን ምዕራብ ኢትዮጵያ በመትገኘው ማይካድራ ከተማ ውስጥ በተፈጸመው በዚህ ጥቃት ቁጥራቸው በመቶዎች ሊቆጠሩ የሚችሉ ሰዎች በአሰቃቂ ሁኔታ በስለት ተገድሏል ሲል ገልጿል። ድርጅቱ ከማይካድራ ከተማ የወጡና በየቦታው ወድቀው የሚታዩ አስክሬኖችን የሚያሳዩ አሰቃቂ ፎቶዎችን፣ ቪዲዮዎችን በመመርመር ምስሎቹ የቅርብ ጊዜና ስፍራውን ማይካድራ መሆኑን ለማረጋገጥ መቻሉን ገልጿል። ጨምሮም በጥቃቱ የተገደሉት ሰዎች ተዋጊዎች ሳይሆኑ ሰላማዊ ሰዎች መሆናቸውን ጠቅሶ ግድያውን ማን እንደፈጸመው ለማረጋገጥ አለመቻሉንም አመላክቷል። ነገር ግን ያነጋገራቸው አማኞች ከፌደራል መንግስቱ ሰራዊት ጋር የሚዋጉትን የህወሓት ታማኝ ኃይሎች ጥቃቱን እንደፈጸሙ ይከሳሉ። በአገር መከላከያ ሰራዊት ሰሜን እዝ ላይ የተፈጸመ የተባለውን ጥቃት ተከትሎ ለወራት በውዝግብ ውስጥ የቆዩት የፌደራል መንግስትና የትግራይ ክልል አስተዳደር ጥቅምት 24 ቀን 2013 ዓ.ም ወደ ግልጽ ጦርነት መግባታቸውም ይታወሳል። በአሁኑ ሰዓት ወደ ጦርነት የተሸጋገረው የፌደራል መንግስቱና የትግራይ ክልል መስተዳደር በኩል የነበረው ቅራኔ እየተባባሰ የመጣው ባለፈው አመት ሊካሄድ የታቀደው ምርጫ በኮሮና ስጋት ምክንያት እንደማይካሄድ ከታወቀ በኋላ በትግራይ የተናጠል ምርጫ በመደረጉ ሳቢያ ነው። በማይካድራ ከተማ የተፈጸመው ግድያ በተመለከተ የፖለቲካ ፓርቲዎች ያወጡትን መግለጫ ተከትሎ የትግራይ ክልል ባለስልጣናት በድርጅቱ የህወሓት ኃይሎች እጃቸው አለመኖሩን ገልጸው ነበር። በርካታ ቁጥር ያላቸውና እየተካሄደ ካለው ወታደራዊ ጥቃት ጋር ምንም አይነት ግንኙነት የሌላቸው ሰላማዊ ዜጎች ላይ ግድያ መፈጸሙን አረጋግጠናል።
በትግራይ ውስጥ ያለው የግንኙነት ዘዴ ዝግ በመሆኑ የዚህ አሰቃቂ ድርጊት ትክክለኛ መጠን በጊዜ ሂደት የሚታወቅ ይሆናል ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር የሆኑት ዴፕሮስ ሙቼና ተናግረዋል። አምነስቲ ኢንተርናሽናል በማይካድራ ስለተፈጸመው ነገር ለማረጋገጥ ከጥቃቱ በኋላ ወደ ስፍራው የሄዱ አማኞችን ያነጋገረ ሲሆን በከተማው ውስጥ በየቦታው ይወደቁ አስክሬኖችንና ከጥቃቱ ቆስለው የተረፉ ሰዎችን እንደተመለከቱም ተናግረዋል። አብዛኞቹ አስክሬኖችም የተገኙት በከተማው ማዕከላዊ ክፍል ውስጥ የኢትዮጵያ ንግድ ባንክ በሚገኝበት አካባቢና በአቅራቢያ ወደምትገኝ የሁመራ ከተማ የሚያመራው መንገድ ተከትሎ መሆኑን የአይን እማኞችና የተገኙት ምስሎችም ማመላከቱን ተናግረዋል። አምነስቲ ኢንተርናሽናል በመግለጫው ላይ ግድያውን ማን እንደፈጸመው ለማረጋገጥ ባይችልም ያነጋገራቸው የአይን እማኞች ግን በፌደራሉ ሰራዊት ሽንፈት የገጠማቸው ለህወሓት ታማኝ የሆኑ ኃይሎች ለግድያው ተጠያቂ እንደሆኑ ይናገራሉ ብለዋል። የኢትዮጵያ ባለስልጣናት ይህንን ግልጽ በሰላማዊ ሰዎች ላይ የተፈጸመውን ጥቃት በጥልቀት በገለልተኝነትና በግልጽ መርምረው ተጠያቂዎቹን ለፍርድ ማቅረብ አለባቸው ሲልም የአምነስቲ ዳይሬክተር ዲፕሮስ ሙቼና ጠይቀዋል። ጨምረውም የህወሓት ባለስልጣናትና አዛዦችም በስራቸው ላሉ ኃይሎች በሰላማዊ ሰዎች ላይ ሆን ተብሎ የሚፈጸም ጥቃት ተቀባይነት የሌለውና የጦር ወንጀል መሆኑን ግልጽ ማድረግ አለባቸው። በግጭቱ ተሳታፊ የሆኑ ሁሉም ወገኖች በሚያካሂዱት ዘመቻ ዓለም አቀፍ ህግጋትን ማክበር ይጠበቅባቸዋል። የሰላማዊ ሰዎችን ደህንነትና ጥበቃ ቀዳሚ ጉዳይ መሆን አለበትም ሲሉ አክለዋል። ከሳምንት በፊት ጠቅላይ ሚኒስትር አብይ አህመድ በትግራይ ውስጥ በሚገኘው የአገሪቱ ሰራዊት ላይ ጥቃት መፈጸሙን በግልጽ ወታደራዊ እርምጃ እንዲወሰድ ትዕዛዝ ከሰጡ በኋላ በተለያዩ የትግራይ አካባቢዎች ውጊያ እየተካሄደ መሆኑ ይታወቃል። በሌላ በኩል ደግሞ የአፍሪካ ህብረት የጸጥታ ኃላፊውን ገብረ እግዚአብሔር መብራቱን ከኃላፊነት አንስቷል። ሜጀር ጄኔራል ገብረ እግዚአብሔር መብራቱ ከኃላፊነት የተነሱትም የኢትዮጵያ መከላከያ ሚኒስትር የታማኝነት ችግር አለባቸው የሚል ቅሬታ ማቅረቡን ተከትሎ ነው ተብሏል። በዚህም የህብረቱ ሊቀመንበር ሙሳ ፋኪ ማህማት የህብረቱን የጸጥታ ኃላፊ ከኃላፊነት ማንሳታቸውን ሮይተርስ ዘግቧል። በፌደራል መንግስትና በህወሓት ቡድን መካከል እየተደረገ ባለው ጦርነት ሜጀር ጄኔራሉ ለህብረቱም ሆነ ለሀገራቸው ኃላፊነታቸውን በሚገባ ለመወጣት ቁርጠኛ አይደሉም በሚል የመከላከያ ሚኒስቴር ለህብረቱ ደብዳቤ መጻፉንም ዘገባው አትቷል። እንዲሁም በሌላ በኩል ደግሞ ዶክተር ሙሉ ነጋ በትግራይ ክልል ያተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሹመዋል። ዶክተር ሙሉ ነጋ በትግራይ ክልል ያተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው መሰየማቸውንም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በፌዴሬሽን ምክር ቤት ውሳኔ መሰረትም በትግራይ ብሔራዊ ክልል የተቋቋመውን ጊዜያዊ አስተዳደር አስመልክቶ የሚኒስትሮች ምክር ቤት ደንብ ማጽደቁ ይታወሳል። ዶክተር አብይ በፌስቡክ ገጻቸው ላይ እንደገለጹት በጸደቀው ደንብ መሰረት ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሹመዋል። ዋና ስራ አስፈጻሚው የጊዜያዊ አስተዳደሩ አካል ሆነው የክልሉን የመንግስት አስፈጻሚ አካላትን የሚመሩ ኃላፊዎችን በክልሉ ከሚንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎች በመመልመል ይሾማሉ ብለዋል። የተከዜ የግድብ በቦምብ ተደብድቧል የሚለው መረጃም ሐሰተኛ መሆኑ ተገልጿል። የተከዜ ኃይል ማመንጫ ግድብ በቦምብ ተደብድቧል ተብሎ በህወሓት አመራሮች የተሰራጨው መረጃም ሐሰተኛ መሆኑን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ባወጣው መግለጫ ተከዜ ግድብ እንደ ሌሎቹ ግድቦች በፌደራል መንግስት እንደሚተዳደር በመግለጽ የጽንፈኛው የህወሓት ቡድን ከአምስት ቀን በፊት በስፍራው የነበሩ የፌደራል ፖሊስ ላይ ጥቃት መፈጸሙንም ገልጿል። በፌደራል ፖሊሶቹ ላይ በተፈጸመው ጥቃትም ምን ያህሉ ህይወታቸው እንዳለፈና እንደቆሰሉ ባይታወቅም 11 የሚያክሉ የፌደራል ፖሊሶች
የ14 ሰዓት የእግር ጉዞ በማድረግ ጎንደር ከተማ መግባታቸውንም አስታውቋል። ነገር ግን በፌደራል ፖሊስ አባላቱ ላይ ጥቃት ከተፈጸመ በኋላ የጽንፈኛው ህወሓት ቡድን አክቲቪስቶች የተከዜ ግድቡን መቆጣጠራቸውን ሲገልጹ ቆይተዋልም ነው ያለው። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ባለ ሁለት ክበብ ቅስት ያለውና በውሃ የተሞላ ግድብ በቦምብ ቢመታ ሊያስከትል የሚችለው መጥለቅለቅና ጥፋት ማንም ሊገምተው የሚችለው መሆኑን የመረጃውን ሐሰተኝነት በቀላሉ ሊያረጋግጥ ይችላል ብሏል። ተፈጥሯዊ ባህሪው ነውና በህወሓት ውስጥ የሚገኘው የጽንፈኞች ቡድን በሐሰት ለማሳመን ጥረት ማድረጉን ይቀጥላል። ህወሓት በሐሰት መረጃ የማሰራጨት ዘመቻውን በትጋት መቀጠሉን ሁሉም ሰው እንዲገነዘብ ማሳሰብ እንወዳለንም ሲሉ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ቡድኖች ባወጡት መግለጫ አስታውቀዋል። የሀገር ክህደት ወንጀል በፈጸሙ የህወሓት ቡድን አባላት ላይም የፍርድቤት የመያዣ ትዕዛዝ ወጥቶባቸዋል። የሀገር ክህደት ወንጀል በፈጸሙ የህወሓት ቡድን አባላት ላይ የፍርድቤት የመያዣ ትዕዛዝ እንደወጣባቸው ዛሬ የፌደራል ፖሊስ ኮሚሽን አስታውቋል። የፌደራል ፖሊስ ኮሚሽን ለመገናኛ ብዙሃን በላከው መግለጫ እንደገለጸው የህወሓት ወንበዴ ቡድንን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል የፈጸሙት የጥፋት ቡድን አባላትን አድኖ ለህግ ለማቅረብ የፍርድ ቤት ትዕዛዝ ወጥቶባቸዋል። የጥፋት ቡድን አባላቱ ከኦነግ ሸኔ እና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀትም በተለያዩ ክልሎች ሀገርን የማፍረስ ተልእኮ ያላቸውን ኃይሎች በመመልመል ትግራይ ክልል ድረስ በመውሰድ ለእኩይ ተልኳቸውም ስኬት የተለያዩ ስልጠናዎችን በመስጠትም እንዲሁም የገንዘብ የቁሳቁስ ድጋፎችን በማድረግ የተለያዩ የሀገሪቱ አካባቢዎች ብሔርን ከብሔር በማጋጨት እንዲሁም በሃይማኖት ሽፋን ሁከትና ብጥብጥ እንዲፈጠር በማድረግ በርካታ ንጹሃን ዜጎች እንዲገደሉ በአካልና በንብረት ላይም ከባድ ጉዳት እንዲደርስ ማድረጋቸውን የፌደራል ፖሊስ ኮሚሽን በላከው መግለጫ አመላክቷል። በተመሳሳይም ከህወሓት ቡድን አባላት ጋር እየተገናኙ የሀገር ክህደት ወንጀል በፈጸሙና ሀገር በማፍረስ ሴራ በተሳተፉ የሀገር መከላከያ ሰራዊትና የፖሊስ አመራሮች ላይም የፍርድ ቤት መያዣ ትዕዛዝ እንደወጣባቸውም ነው የፌደራል ፖሊስ ኮሚሽን ያስታወቀው። ተጠርጣሪዎቹ መንግስትና ህዝብ የጣለባቸውን ሀገራዊ ኃላፊነትና ህገ መንግስታዊ ግዴታን ወደ ጎን በመተው መቀመጫውን ትግራይ ክልል ካደረገው ከወንበዴው የህወሓት ቡድን አባላት ተልእኮ በመቀበል በሰሜን እዝ ሰራዊት አባላት ላይ ሴሎችን በማደራጀት ከማዕከል የነበረው ግንኙነት እንዲቋረጥና ጥቅምት 24 ቀንም ጥቃት እንዲፈጸም በማድረግ የሞት የአካል ጉዳት እና የጦር መሳሪያ ዝርፊያ እንዲፈጸም ማድረጋቸውንም የኮሚሽኑ መግለጫ ያመለክታል። የፍርድ ቤት ትዕዛዝ የወጣባቸውን ሰዎች ስም ዝርዝር ለማግኘትም የአቢሲኒያ ሚዲያ እና የፌስቡክ ገጽ መመልከት ይቻላል።